ለሰው መለያዬ ብዙ ሰብ ነው ያለው አንዱ አንዱ ሲጎዳ ነው ኩራት የሚሰማው ለሰው ያሳየ እወቁል የሚለው እንደዚህ መሆን ከነው የተማርነው ችግር አለው አይደል ከነገሩ ሁላችንም ወጣን ከመስመሩ ከሚታየው ያልፋል ሚስጥሩ ጌታ ሚለንን ተቀበሉ አሁን እናየው ከቦታኔ መጣው የነገር መቋጫው ኢየሱስ ጌታዬ ነው መቶ አዳነኝ እሱ መቶ አዳነኝ ጌታ መቶ አዳነኝ መቶ አዳነኝ ትውልተነ ዛሬ ዛሬ ነው የሚነቃው በበጎ ወራ ነው ገበሬ የሚዘራው ጸደይ አትሸሽክ ላንተ ሐዘን ብላ ጽድቁ ሸት አይሆንም እሾ ባሜኬላ ተነሳታ ጉረምረም ጊዜው ቢመርህም ጊዜው እንዲሁ ይሮጣል ያምተ ሲል አይቆምም መከዳት ሆኖ በዛ ዕለት ፍቅር ጠፍቶ ሆኖ ስቀት መዳን ያገኝ ሁሉም ዛሬ ተለውጦ ያ ምድር አባዘ ይበቃል ትካዜ አሁን በእኛ ጊዜ መዳን ያገኝ ሁሉም ዛሬ ተለውጦ ያ ምድር አባዘ ይበቃል ትካዜ አሁን በእኛ ጊዜ ሰው ለመለያዬ ብዙ ሀሳብ ነው ያለው አንዱ አንዱ ሲጎዳው ነው ኩራት የሚሰማው ለሰው ያሳየ እወቁል የሚለው እንደዚህ መሆንን ከነው የተማርነው ችግር ያለው አይደል ከነገሩ ሁላችንም ወጣን ከመስመሩ ከሚታየው ያልፋል ሚስጥሩ ጌታ ሚለንን ተቀበሉ አሁን እናየው ከቦታን የመጣው የነገር መቋጫው ኢየሱስ ጌታዬ ነው መቶ አዳነኝ እሱ መቶ አዳነኝ ጌታ መቶ አዳነኝ እሱ መቶ አዳነኝ